እንኳን ወደ ገብረ ሄሪቱ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን ይደርሳችሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንዲትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንዲታደርጉልኝ እያልኩ ቀጥታ ዘሩላችሁላችሁ ቪዲዮ ማለፍ ይሆናል። ዛሬ ማሳያችሁ እንግዲህ ከባይናንስ ወደ ባይናንስ ያለምንም ክፍያ እንዴት አድርገን ዶላሮችን መቀበል እንዲሁም መላክ እንዴት እንደምንችል የማሳያችሁ ይሆናል። ቪዲዮውን ላይክ አድርጉና ጀምሩት። ቀጥታ ወደ ቪዲዮ እንደምትመለከቱት አሁን ባይናንስ ኢንተርፌስ ላይ ነኝ ያለው። ስለዚህ ባይናንስ እዚህ ሎጓቸው ላይ አንድ ጊዜ ትጫኑና ይህን ሰርቪስ ለማግኘት ወደ ፔይ ሚል ቦታ ነው የምንሄደው። እንደምትመለከቱት ከዛ ወደታችሁ ረድ ስትሉ ሞር ሰርቪስ የሚል አለ። እዚህ ቦታ ላይ ሞር ሰርቪስ ትሉታላችሁ። ሞር ሰርቪስ ካላችሁት በኋላ ፔይ ሚል ትፈልጋላችሁ ማለት ነው። ቀጥታ በአይዲያችሁ ፔይ የሚያደርግ የሚችል ማለት ነው፣ በባይናንስ አይዲያችሁ። ስለዛ ፔይ ትሉታላችሁ። ፔይ ስትሉት እንግዲህ ሪሲቭ ማድረግ እንዲሁም መቀበል ቦታ ያመጣላችኋል። እንደምትመለከቱት ሌሎችም አሉት። ለምሳሌ የትላንትናው ቢኤንቢ የአንድ ቢኤንቢ ሽልማት 0.01 ዶላር ከፍለን የምንሸለምበት እዚህ ቦታ ላይ አለ። ሌሎችም እንዴት የምትመለከቷቸው ሪዋርዶችን የምታገኙበት ቦታ አለው። ስለዚህ እንደምትመለከቱት ሴንድ ካሽም አለ፣ በካሽም መቀበል ይቻላል ማለት ነው። ስለዚህ ምን እንላለን እኛ? ሴንድ እንላለን ማለት ነው። እዚህ ቦታ ላይ ሴንድ የሚለውን እንነካና ምንድን ነው የምናደርገው? እዚህ ቦታ ላይ በኢሜይልና በፎን ነንበር አለ። ስለዚህ እኛ ባይናንስ አይዲ የሚለውን እንመርጣለን ማለት ነው። ይሄኛውን አንድ ጊዜ ክሊክ እናደርግበታለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ቦታ ላይ የባይናንስ አይዲ የምንልክለትን ሰው እናደርጋለን። እዚህ ቦታ ላይ ፔስት እናደርጋለን ማለት ነው። አንጥተን እዚህ ቦታ ላይ ፔስት እናደርጋለን ማለት ነው። ያመጣነውን እንትናችንን ፔስት አይዳችንን ፔስት እናደርጋለን። አይዳችንን ፔስት ስናደርግ እንደምትመለከቱት ኮንፊርም ይለናል። አይዲ ይሄ ነው። ስለዚህ ኮንፊርም እንላለን። ኮንፊርም ስንለው እንደምትመለከቱት እዚህ ቦታ ላይ ባይናንስ መጀመሪያ መምረጥ አለብን። ስላልመረጥንልን ነው እዚህ ቦታ ላይ። ስለዚህ ፔስት እናደርጋለን። ከዛ ኮንቲኒው እንለዋለን ማለት ነው። ባይናንስ አይዲው ላይ መሆን አለበት። እንደምትመለከቱት እዚህ ቦታ ላይ አማውንት ይላችኋል። አማውንታችሁን እዚህ ቦታ ላይ ታስገባላችሁ። እኔ ለምሳሌ አንድ አስገባውኝ፣ አንድ ዩኤስዲቲ ነው ምልክለት። ስለዚህ ምን አደርጋለሁ ማለት ነው? ከፈለገኝ ደግሞ ይኛውን ቻንጅ ማድረግ እችላለሁ። ለምሳሌ እኔ 0.5 ልላክለት፣ 0.5 ልበልና ሚኒመም ምናምን የለውም እንደምትመለከቱት። ከዛ ምን እላለሁ ማለት ነው? ኖት ከፈለጋችሁ አድ ኖት ይላችኋል። እዚህ ቦታ ላይ ኖት አድ ማድረግ ትችላላችሁ እዚህ ቦታ ላይ። ስለዚህ እዚህ ቦታ ላይ ጻፍኩለት። ከዛ ምንድን ነው የማደርገው? ኮንፊርም ላለሁ ማለት ነው እንደምትመለከቱት። ከዛ ኮንቲኒው ይለዋለሁኝ። ከዛ እዚህ ቦታ ላይ እንግዲህ አሻራ ምናምን ያመጣልኛል ማለት ነው። እንደምትመለከቱት ይሄን ነው የምልከው። ስለዚህ ለዚህ በባይናንስ አይዲው ነው። ኖት አብይ ይላል እንደምትመለከቱት። ስለዚህ እዚህ ቦታ ላይ ኒክ ኒሞ ይሄ ነው ይለኛል። ስለዚህ እዚህ ቦታ ላይ ኮንፊርም ላለሁኝ ማለት ነው ፔመንቱን። ስለዚህ አሁን ቀጥታ ምን ይለዋል ማለት ነው? አሁን ትራንዛክሽን አይዲ ይጠይቀኛል ማለት ነው። እንግዲህ ፓስ ኬዩን ይጠይቀናል። ይሄ ባይናንስ ቬሪፋይ አድርግ እያለኝ ነው። እንግዲህ ኮንቲኒው ይለዋለሁኝ። ስለዚህ አሁን በትክክል ምን ብለዋል ማለት ነው? 0.5 ዩኤስዲቲ ምን ብሎታል ማለት ነው? ተልኮለታል ማለት ነው። ዩ ሪሲቭ ኤ ጊፍት ይላል። እንግዲህ በዚህ በመላካችሁ ጊፍት ኦፕን ልበለው። ሲ እንግዲህ ባይናንስ ምን እንደሰጠኝ ባላቅም ዊዝ ሼር ኦፍ ፍሬንድ ይላል። እንግዲህ ይህን በመላክ ማሸነፍ ትችላለህ እያለኝ ነው። እንደምትመለከቱት ዮን ሸር ኦፍ ይህን ያህል ብሎክ ይለኛል። እንግዲህ ወደ ለፍሮንዲቼ ይህን መላክ እንችላለሁ ማለት ነው። በቴሌግራም ወይም ደግሞ በሌላ መላክ እችላለሁ ማለት ነው ይህንን። ስለዚህ እንደዚህ አድርጋችሁ ስለዚህ እዚህ ቦታ ላይ እንደምትመለከቱት ይህን ያህል አለ። ይህን በመላክ ለጓደኞቻችሁ ምን ማለት ትችላላችሁ? መሳተፍ ትችላላችሁ። እኔ ለምሳሌ ይህኛውን ኮፒ አድርጌዋለሁ ከፈለግኩኝ ሸር አድርጌ በዚህ መልክ መንገድ እንዲልኩ በማድረግ ምንላለሁ ማለት ነው፣ ሽልማቶችንም ማግኘት ትችላላችሁ ማለት ነው። ከባይናንስ ወደ ባይናንስ ስትለቁ መቀበልም እንደዛው ነው፣ ያን ያህል ከባድ አይደለም። ስለዚህ በዚህ መልኩ ሰክሰስፉል ይልከናል ማለት ነው። ስለዚህ አሪፍ መንገድ ነው፣ ያለምንም ትራንዛክሽን የሚቆረጥባቸው ነገር የለም። እንደምትመለከቱት ምንም ነገር እዚህ ቦታ ላይ የለም። ስለዚህ ቀጥታ ከባይናንስ ወደ ባይናንስ መላክ ይቻላል፣ መቀበልም ይቻላል ማለት ነው። ቪዲዮውን እንግዲህ ከወደዳችሁት ላይክ አድርጉት። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ። ይህን ሰርቪስ በመጠቀማችን እንግዲህ ባይናንስ 1200 ቦንክ ሰጥቶናል ማለት ነው። እንደምትመለከቱት የዚህ ቦንክ ዋጋ ደግሞ 0.02 አካባቢ ዩኤስዲቲ ነው። እንግዲህ ቪዲዮ ከተመቻቸው ላይክ፣ ሰብስክራይብ፣ ኮሜንት እንዳይረሳ። ሁልጊዜ አዳዲስ የሆኑ ቪዲዮዎችን እለቅላቸዋለሁ። ስለነበረን ጊዜ መልካም ጊዜ። መልካም ሳምንት።